አክብሮታዊ ሰላምታችን በእያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡት ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ከፋኖ አመራሮች መሃል አንዱ የሆነው አቶ ዘመነ ካሴ ለጠቅላይ ሚኒስትር አብይ አህመድ ሰሞነኛ አስተያየት ቀጥተኛ ምላሽ ሰጠ። ዘመነ ካሴ አንዳንድ ከኛ ያፈነገጡ የፋኖ አመራሮች ከአምባሳደር ታዬ አጽቀሥላሴ ጋር ግንኙነት ሲያደርጉ ደርሰንባቸዋል ሲልም ተደምጧል። ዘመነ የፋኖና የመንግስት ኃይሎች ውጊያ አንድ ዓመት ባስቆጠረበት አጋጣሚ ከጫካ በሰጠው ቃለ መጠይቁ 4 ኪሎ ካልገባን አንደራደርም በማለት ተናግሯል። ዝርዝሩን ተጠናቅሯል። የባለስልጣኑ ልጅ ተገደሉ። የፌዴራል መንግስቱ ከፍተኛ ሹመኛ ልጄ የባለስልጣን ልጅ በመሆኑ ብቻ በታጣቂዎች ተገድለውብኛል ሲሉ ተደምጧል። ጉዳዩ መነጋገሪያ ሆኗል። እኛም የጠነቀራችን አካል አድርገነዋል። የብር የመግዛት አቅም በተዳከመ ማግስት የኢትዮጵያ አየር መንገድ የትኬት ዋጋ እጅጉን ኑሯል። ከኢኮኖሚ ማሻሻያው በፊት ወደ ዋሽንግተን ዲሲ 59 ሺህ ብር የነበረው የትኬት ዋጋ አሁን ላይ 95 ሺህ ብርን መሻገሩ ተሰምቷል። በተመሳሳይ ከጎንደር አዲስ አበባ 4600 ብር የነበረው የበረራ ዋጋም ወደ 5793 ብር መሻገሩም ነው የተሰማው። እንመለስበታለን። ተቃዋሚዎች ቤተ መንግስቱን ሰብረው ገቡ። ይህን ተከትሎ ፕሬዝዳንቷ ሀገር ጥለው ፈርጥጠዋል። የባንግላዴሽ ጠቅላይ ሚኒስትር ሼክ ሐሲና ተቃዋሚዎች በዋና ከተማይቱ ዳካ ከፍተኛ ተቃውሞና ሁከት ማስነሳታቸውን ተከትሎ ነው ወደ ህንድ የፈረጠጡት። ይህን ተከትሎ ተቃዋሚዎች ቤተ መንግስቱን ሰብረው ገብቱ። የሊባኖሱ ሄዝቦላና እስራኤል ከመጠቃቃት አልፈው የለየለት ጦርነት ውስጥ ሊገቡ ከጫፍ ደርሷል። የፍልስጤምና እስራኤል ጦርነት መቆሚያ ማጣቱን ተከትሎ በየጊዜው አዳዲስ ሁኔታዎች እየተፈጠሩ መካከለኛው ምስራቅም እየታመሰ ነው የሚገኘው። የተወደዳችሁ ያንዳፍታ ቤተሰቦች እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። የባለስልጣኑ ልጅ ተገደሉ። በፌዴራል መንግስቱ ከፍተኛ ሹመኛ የሆኑት ባለስልጣን ልጄ የባለስልጣን ልጅ በመሆኑ ብቻ በታጣቂዎች ተገድለውብኛል ብለዋል። የመንግስት ግዥና ንብረት ባለስልጣን ዋና ዳይሬክተር የሆኑት አቶ ሀጂ ኢብሳ ልጅ በኦሮሞ ነጻነት ሰራዊት ወይም መንግስት ሸኔ ብሎ በሚጠራው ታጣቂ ቡድን ባሳለፍነው አርብ መገደሉን አቶ ሀጂ ተናግሯል። የባለስልጣን ልጅ በመሆኑ ብቻ አንድ ወንድ ልጄን ሸኔ ተወልዶ ባደገበት ከተማ በጥይት ተገደለብኝ ብለዋል ባለስልጣኑ። አባት ጋር ደውለ ገንዘብ አስልክ ተብሎ ብር የለኝም በማለቱ ከሌላ አንድ ጓደኛው ጋር ስለመገደሉም ነው መረጃዎች ያመላከቱት። ከአምስት ጓደኞቹ ጋር ለእረፍት በሄደበት አሰላ ከተማ አርብ ምሽት በተቀመጡበት የመጡት ታጣቂዎች አባት ጋር ደውለ ብር አስልክ ተባለ፣ ብር የለኝም ባለበት ቅጽበት እሱንና ሌላ አንድ ጓደኛውን ገድለዋል ብለዋል። ሌሎቹ ማምለጥ እንደቻሉም ነው አቶ ሀጂ መረጃ ያጋሩት። ከዚህ ቀደም ለበርካታ ዓመታት የፋይናንስ ሚኒስቴር የኮሚኒኬሽን ዳይሬክተር በመሆን ያገለገሉት አቶ ሀጂ ግድያው መፈጸሙን በፌስቡክ ገጻቸው ላይ ማስታውቋል። በመራር ሐዘኔ ከጎኔ የቆማችሁ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ ብድራችሁ በዓለም ይመለስ በማለክትም በማህበራዊ ሚዲያቸው ላይ መልእክት ሰደዋል። ከፋኖ አመራሮች መሃል አንዱ የሆነው አቶ ዘመነ ካሴ ለጠቅላይ ሚኒስትር አብይ አህመድ ቀጥተኛ ምላሽ ሰጠ። ዘመነ ካሴ ከፋኖ አመራሮች መሃል አንዳንዶቹ ከውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጋር እንደሚገናኙ ደርሰንበታልም ሲል ተደምጦ፣ ዘመነ የፋኖ ታጣቂዎችና የመንግስት ውጊያ አንድ ዓመት ባስቆጠረበት አጋጣሚ ከጫካ በሰጠው ቃለ መጠይቁ ለዶክተር አብይ ሚስጥራዊ ድርድር ምላሽ ሰጥቷል። ጠቅለው ከፋኖ ኃይሎች ጋር በሚስጥር ንግግር ጀምረናል ማለታቸውን ተከትሎ ከሰሞኑ ጉዳዩ መነጋገሪያ ነበር። ዘመነ የሚመራው የአማራ ፋኖ በጎጃም ግን ከማንኛውም የመንግስት አካል ጋር የጀመረው ንግግር እንደሌለ ዘመነ ገልጿል። ዘመነ በሚስጥር ተጀምሯል የተባለውን ንግግርም ሆን ተብሎ ለዓለም አቀፉ ማህበረሰብ ማደናገሪያ ይሆን ዘንድ የተሰራጨ ንግግር ሲል አጣጥሎታል። ጠቅለው ስለ ድርድር የተናገሩት ለዓለም አቀፉ ማህበረሰብ ለማደናገር ነው የሚለው ዘመነ በተቃራኒው ፋኖ ለሰላም ዝግጁ አይደለም ለማስባል የተነገረ የፖለቲካ ጨዋታ ነው ሲል ተደምጧል። ይሁንና ግን ዘመነ ካሴ በዚያው ቃለ መጠይቁ ላይ 4 ኪሎ ካልገባን አንደራደርም በማለትም ይደመጣል። መንግስት እስካሁን ድረስ ሀቀኛ የድርድር መርህ የለውም በማለት የሚወነጅለው ዘመነ ካሴ ድርድር አንቀበልም የምንለውም ከዚህ የመነጨ ነው ብሏል። መንግስት ሀቀኛ የሰላም አማራጭ ከመከተል ይልቅ ሰላም ካውንስል አቋቁም ያለው በማለት አኖን ለመከፋፈል እየሰራ ነው ሲልም ከሷል። የሰላም ካውንስል የተባሉ አካላት ንጹህ የፖለቲካ ደላሎች ናቸው በማለትም ወቅሷቸዋል።
የፋኖ እንቅስቃሴ መጀመሪያ ግቡ የአማራን ህዝብ ህልውና ማረጋጋት ነው በማለት የሚናገረው ዘመነ ካሴ ታግለን ተመልሰን ወደ ቤታችን አንመለስም ጫካ የገባኑ ለስልጣን እንጂ ለመንኩስና አይደለም ሲል ተደምጧል። ከዚህ በተጨማሪም ዘመነ ካሴ ፋኖ በቀጠና ተዋናይ ለመሆን ከምስራቅ አፍሪካ ሀገራትና የፖለቲካ ኃይሎች እንዲሁም ከአገር ውስጥ የፖለቲካ ኃይሎች ጋር ግንኙነት ለመፍጠር ንግግር እያደረገ እንደሆነ ተናግሯል። ከአፍሪካ ቀንድ ሀገራትና የፖለቲካ ኃይሎች ከኢትዮጵያ ሉዓላዊነት በመለስ ባሉ ጉዳዮች ላይ ግንኙነት መፍጠር አስፈላጊ ነው በማለትም ተደምጧል። ከተለያዩ አቅጣጫዎች ፍላጎቶች መኖራቸውን የሚጠቁመው ዘመነ የመጡትን ቀጠናዊ ፍላጎቶች በተጠና መንገድ እንደሚቀበሏቸውም ገልጿል። የፋኖ አማጺዎች ከውጭ ኃይሎች ጋር ግንኙነት አላቸው የሚል ጭምጭምታ ከተለያዩ ወገኖች የሚሰማ ሲሆን በተለይ ከኢሳያስ አፈወርቂ አገዛዝ ጋር ግንኙነት እንዳላቸው ይሰማል። በአሁኑ ወቅት ግንባር ቀደም ከሆኑት የፋኖ መሪዎች መሃል አንዱ የሆነው አቶ ዘመነ ካሴ በኤርትራ በረሃ ከነበሩ የኢህአዴግ ተቀናቃኞች መሃል አንዱ ነው። በአሁኑ ወቅት በፋኖ መሪነትና ተዋጊነት እየተሳተፉ ከሚገኙ አካላት መካከል ኤርትራ በረሃ የነበሩ መኖራቸውን ጥርጣሬውን ሚዛን እንዲደፋም አድርጎታል። በተጨማሪም ኢሳያስ አፈወርቂና የጠቅላይ ሚኒስትር አብይ አህመድ ግንኙነት መሻከር ኤርትራ ከፋኖ ኃይሎች ጋር ትቀራረባለች እንዲሁም ትደግፋለች የሚል ትንተናዎች ሲሰጡ ይሰማል። የብር የመግዛት አቅም በተዳከመ ማግስት የኢትዮጵያ አየር መንገድ የትኬት ዋጋ በእጅጉ ጨምሯል። መንግስት ባሳለፍነው ሳምንት ይፋ ያደረጋቸው የማክሮ ኢኮኖሚ ለውጦችን ተከትሎ በርካታ ምርቶችና አገልግሎቶች ላይ ከፍተኛ ዋጋ ጭማሪ መከሰቱ አይዘነጋም። ይህንኑ ተከትሎ ኢትዮጵያ አየር መንገድም ከሰሞኑ ያደረገው ከፍተኛ የዋጋ ጭማሪ እያነጋገረ ሲሆን ቅሬታ ማስነስቶበታል። ከማክሮ ኢኮኖሚ ለውጡ በፊት ወደ ዋሽንግተን ዲሲ 59 ሺህ ብር የነበረው የትኬት ዋጋም አሁን ላይ 95 ሺህ ብርን ተሻግሯል። በተመሳሳይ ከአዲስ አበባ ወደ ካናዳ ዊኒፔግ የነበረው የደርሶ መልስ ትኬት ዋጋ ከ116 ሺህ ብር ወደ 206 ሺህ ብር ጨምሯል። ከፍተኛ ዋጋ ጭማሪው በሀገር ውስጥ በረራዎች ላይም ተስተውሏል። ከጎንደር አዲስ አበባ 4600 ብር የነበረው የበረራ ዋጋ አሁን ላይ 5793 ብር ተወንጭፏል። እንዲሁም ከጎንደር ሐዋሳ 7609 ብር የነበረው በረራም አሁን ላይ 10230 ብር ሆኗል። የኢትዮጵያ አየር መንገድ በቅርቡ ዓመታዊ ትርፉን ይፋ ባደረገበት ወቅት የዶላርና የብር ምንዛሬ ተመን መጨመርን ተከትሎ የትኬት ዋጋ ሊጨምር ይችላሉ ተብሎ ሲጠየቅ እንደ ነዳጅና የመለዋወጫ እቃዎች ያሉ ከውጭ የሚመጡ ስለሆነ ጭማሪ ሊኖር ይችላል ሲል ተደምጦ ነበር። ወዲህ ደግሞ የዶላር ምንዛሬ ከብር አንጻር በየቀኑ እየተዳከመ ቀጥሎ በዛሬው ዕለትም በ90 ብር አካባቢ የነበረው የባንኮች ምንዛሬ ወደ 100 ብር መሻገሩን የሚያመላክቱ መረጃዎች ወጥተዋል። ተቃዋሚዎች ቤተ መንግስቱን ተቆጣጠሩት፣ ፕሬዝዳንቷ ሀገር ጥለው ፈርጥጠዋል። የባንግላዴሽ ጠቅላይ ሚኒስትሯ ሐሲና ተቃዋሚዎች ቤተ መንግስቱን በመውረራቸው ስልጣን ለቀው ወደ ህንድ ሸሽተዋል። የባንግላዴሿ ጠቅላይ ሚኒስትር ሼህ ሐሲና ተቃዋሚዎች በዋና ከተማይቱ ከፍተኛ ተቃውሞና ሁከት ማስነሳታቸውን ተከትሎ ለደህንነታቸው ወደ አስተማማኝ ቦታ ለማቅናት መኖሪያቸውን ለቀው መውጣታቸውን ምንጮች ገልጸዋል። ሐሲና ወደ ህንድ አጋታላ ከተማ ማምራቷንም ምንጮች ጠቁመዋል። ተቃዋሚዎች የሼክ ሐሲናን ይፋዊ መኖሪያ ቤት ከመውረራቸው በፊት የጠቅላይ ሚኒስትሯ ልጅ የሀገሪቱን የጸጥታ ኃይሎች ማንኛውንም አይነት ቁጥጥር እንዲያደርጉ ጠይቋል። መቀመጫውን በዩናይትድ ስቴትስ ያደረገው ሳጂብ ዋዜድ የእናንተ ግዴታ የህዝባችንንና የአገራችንን ደህንነት መጠበቅና ህገ መንግስቱን ማስከበር ነው ሲል በፌስቡክ ገጹ ላይ አስፍሯል። አንድም ያልተመረጠ መንግስት ለአንድ ደቂቃ ስልጣን እንዲይዝ አለመፍቀድ ግዴታችሁ ነው በማለትም አክሏል። የተማሪዎች የተቃውሞ እንቅስቃሴ ቡድን ህዝባዊ ቤተኝነት በመጠቀም የአገሪቱን የረዥም ጊዜ አመራር ስልጣን ካለቀቁ ተቃውሞ እንደማይተው አውጀው ነበር። በትላንትናው ዕለት በባንግላዴሽ በፖሊስና በአስር ሺዎች በሚቆጠሩ ጸረ መንግስት አቀንቃኝ ተቃዋሚዎች መካከል በተነሳ ግጭትም ቢያንስ 90 ሰዎች ሲገደሉ በመቶዎች የሚቆጠሩ ደግሞ መቁሰላቸውን የሚገልጹ መረጃዎች ሲወጡ ነበር። የሊባኖሱ ሄዝቦላና እስራኤል ከመጠቃቃት አልፈው የለየለት ጦርነት ውስጥ ሊገቡ ቋፍ ላይ ናቸው። አሜሪካ ማስጠንቀቂያ አውጥታለች፣ ጦሯንም ወደ መካከለኛው ምስራቅ አስጠግታለች። የፍልስጤምና እስራኤል ጦርነት መቆሚያ ማጣቱን ተከትሎ በየጊዜው አዳዲስ ሁኔታዎች እየተፈጠሩ መካከለኛው ምስራቅን እያመሰው ነው። ከሰሞኑ ደግሞ የሊባኖስ ሄዝቦላ እስራኤል ላይ ቀጥተኛ ጦርነት እከፍታለሁ ማለቱን ተከትሎ እንደ አሜሪካ ያሉ ሀገራት እስራኤል ከተጠቃች በቀጥታ ወደ ጦርነቱ እንገባለን እያሉ ነው።
የመካከለኛው ምስራቅ ውጥረት ማየሉን ተከትሎ አሜሪካን ጨምሮ በርካታ ምዕራባውያን ሀገራት ዜጎቻቸው በአስቸኳይ ሊባኖስን ለቀው እንዲወጡ እያዘዙ ነው። እስራኤል በሰዓታት ልዩነት ውስጥ የሐማስ መሪ እስማኤል ሃኒየና የሂዝቦላ የጦር መሪ ፉአድ ቺኩርን በመግደሏ ኢራን በእስራኤል ላይ የበቀል እርምጃ እንደምትወስድ ዝታለች። የኢራን ዛቻ ተከትሎ በመካከለኛው ምስራቅ ቀጣናዊ ጦርነት ሊቀሰቀስ ይችላል በሚል ከፍተኛ ስጋትም ፈጥሯል። ይህንኑ ተከትሎ አሜሪካ፣ ፈረንሳይ፣ ብሪታንያና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ዜጎቻቸው በአስቸኳይ ሊባኖስን ለቀው እንዲወጡ አዘዋል። በቤይሩት የሚገኘው የአሜሪካ ኤምባሲ ባወጣው መግለጫም የአሜሪካ ዜጎች በተገኘው በማንኛውም የበረራ ቲኬት በአስቸኳይ ሊባኖስን ለቀው እንዲወጡ ያሳሰበ ሲሆን፣ ለቀው የማይወጡ ደግሞ ለረጅም ጊዜ እቅድ እንዲዘጋጁና መጠለያ ምሽግ ቦታ እንዲሆንም አሳስቧል። የብሪታንያ የውጭ ጉዳይ ሚኒስቴር ባወጣው መግለጫም የአገሪቱ ዜጎች የንግድ በረራዎች ከመቋረጣቸው በፊት በአስቸኳይ ሊባኖስን ለቀው ይውጡ ሲል አሳስቧል። በተመሳሳይ ፈረንሳይም ዜጎቿ ወደ ሊባኖስ እንዳይጓዙ ማስጠንቀቂያ ወጣች ሲሆን፣ ሊባኖስ ያሉ ዜጎቿም ወደ ፈረንሳይ የሚደረጉ በረራዎች ስላልቆሙ በአስቸኳይ ለቀው እንዲወጡ አዛለች። ከሰሞኑ በመካከለኛው ምስራቅ ያለው የጦርነት ስጋት እየተባባሰ መምጣቱን ተከትሎ ግዙፍ የዓለማችን አየር መንገዶችም ወደ እስራኤል፣ ሊባኖስና ኢራን የሚያደርጉትን በረራ እያቆሙ እንደሆነ መረጃዎች አመላክተዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።